አልበሙ ፊትለፊት ለፊት ላይ አድርጎ የነበረው ይሄንን ፎቶ ነው ማለት ነው መስቀል ዝቆ አንገቱ ላይ እያጠለቀ ኢትዮጵያ ምድራዊ ሊዘፍን ተዘጋጅቷል ህዝብ ከተቃወመ ህዝብ ከተቃወሙ ልብ ነው ለህዝብ ተቃውሞ ሰላም ሰላም ወደ ዩቱ ቤተሰቦች እንዴት ናችሁልኝ እግዚአብሔር ይመስገን ሰላም ነኝ ባላችሁበት መልካም ደስ የሚል ነገር ሁሉ እንዲሆንላችሁ መኝላችኋለሁ የአሹርካ ቻናል ነው የተዝናናችሁ መረጃዎችን ታገኛላችሁ ይህን ቪዲዮ ላይክ እያረጋችሁ ሀሳባችሁ እናንተም ኮሜንት እንድታደረጉ ጠይቃችኋለሁ ኮሜንታችሁ ያስፈልጋል በዚህ ቪዲዮ ላይ ሌሎችም ሼር እያረጋችሁ ሰብስክራይብ ያላረጋችሁ ቤተሰብ እንድትሆኑ ጠይቃለሁ ወደ መረጃዎቹ አልፋለሁ አሹርካ የምርጦች ምርጫ ይቀጥላል 2016 አዲስ አመት ዋዜማ በሸራተን አዲስ ይካሄዳል የተባለው ሙዚቃ ድግስ አነጋጋሪ ሆኗል እንዴት ምናምን የሚሉ ጥያቄዎች አስነስቷል ምንድን ነው የተከሰተው የሚለውን እንመለከታለን ተወዳጇ ጋፏ ድምፃዊት ከዚህ ሸራተን አዲስ ሙዚቃ ድግስም ራሷን አግልላለች መሰረዟን ገልጻለች መሰረዟንም የተናገረችው የአባቶች የቤተክርስቲያንን ክርስቲያንን ድምፅ ሰምቼ ነው ስትል ተናግራለች ድምፃዊቷ መልእክት እንዲያነባለው ድምፃዊት ኩኩ ሰብሴ ጳቅሜ ስድስት በሸራተን አዲስ ለአዲስ አመት ዋዜማ ሙዚቃ ስራይ ለማቅረብ ተፈራርም የተዘጋጀው ቢሆንም ይህ ስራ በመሰረዜ የሚያስከፍለኝ ዋጋ ቢኖርም ከሁሉም በላይ በቃሏ መመራላት ቤተክርስቲያን ሃይማኖት አባቶቼን ትእዛዝ በመቀበል የማቀርበውን የሙዚቃ ስራ ሰር ዣለው ስትል ነው ድምፃዊቷ የተናገረችው ለውድ አድናቂዎች እንዲሁም የፕሮግራሙ አዘጋጆች ይቅርታ እየጠየቅኩ በሌላ ዝግጅት እንደማስደስታችሁና እንደምንገናኝ ስገልጽላችሁ በታላቅ አክብሮትና መስጋና ነው የሚል ነገር ነው የገለጸችው አባቶችን በመስማት ነው ብላለች ለመሆኑ ከዚህ ጋር በተያዘ አባቶች ምን አስተላለፉ ቪዲዮን አብረንመልከት እንመልከት አንዳንድ ግብዣዎችን ደግሞ እየሰማን ነው የዘፈን ግብዣ ሀገር በሚያለቅስበት የሰው ደም የንጹሐን ደም በሚፈስበት ሰቆቃ በበዛበት ረሃብ ችግር በሰፈነበት የዳንችራ ግብዣ የሰባ ትካት አይነት ለምንም ለምን የማይጠቅሙ ብዙ ነገሮች እንደሚስተጋቡ እየሰማን ነው ለዚያውም ደግሞ አሁን አሁን መደፋፈሩ በስቶ ከመጠን በላይ ኑሮ ንቀቱ በስቶ ማናለብኝ ባይነቱ እንደ ልብ ተናጋሪው ጸባጫሪው ሀይ የሚለው ጠፍቶ ብዙ ነገሮች እየተደረጉ ነው ያለው አሁን በሰማሁት ባለኝ መረጃ ቤተ ክርስቲያን ዘግዝቆ ሰዓት ያየያዘ በሚገርም መልኩ መስቀል ዘልጥዝቆ አንገቱ ላይ እያጠለቀ ኢትዮጵያ ምድር ላይ ሊዘፍን ተዘጋጅቷል ግብዣም ተደርጓል ይሄ የሰዎችን መብት መንካት ስለማንችል እንደ ኢትዮጵያውያን እገሌ ወገሌ ሳይሉ ከእንዲህ አይነቱ ማንም ተካፋይ ሳይሆን እንደ ኦርቶዶክሳውያን ደግሞ የኦርቶዶክስ ልጆች ከቤተ ክርስቲያናችሁ ተገኝታችሁ ጸልዩ እግዚአብሔርን ለምኑ አብረን ተያይዘን እንዳንጠፋ ከዚህ መልኩ አባቶች አዲስ ዓመትን ያው በጾም በጸሎት እናሳልፍ የሚል መልእክት አስተላልፈው ነበረ ይህንን በመስማት ነው ከዛ ጋም በተያያዘ አንድ አባቶች ያነሱት ነገር አለ ያው ቤተክርስቲያን ዘቅዘቆ እሳት እየለኮሰ ብለው የገለጹት ነገር አለ ይሄ ነገር ከሰሞኑ ያው ሶሻል ሚዲያ ላይም ተቃውሞ ሲሰማበት የነበረ ጉዳይ ነው አንድ ናይጄሪያዊ ድምፃዊ ያው በዚህ ኮንሰርት ላይ ይገኛል መባሉን ተከትሎ ያው ቅራኔ ፈጥሮ ብዙዎች እንዴት ሊጋበዝ ቻለ የሚል ጥያቄ እያነሱ ነበረ አባታችን የተናገሩት እሱን ነው ማለት ነው የተባለው የድምፃዊ ምን ነው የሚለውን እስቲ ለመመልከት ሞክር ያለው እሱን ማለት ነው ያው ተዘቅዝቆ የተባለው ፎቶ ተመልከቱት ይሄ ነው ይህ ፎቶ እንደምንመለከተው ያው የተዘቀዘቀ መስቀል ይታያል እሳት ከዛ ቤተክርስቲያን ተዘቅዝቆ ያው ቤት ይታያል ሶ ያው ቤተክርስቲያን ምሳሌ ነው ብለን ነው የወሰር ነው ከዛ ውጭ ደግሞ ዳርና ዳር ላይ ያው ሰይጣናት የሚመስል ነገር እንግዲህ ስዕል ለመስራት ነው የሞከሩት አበባ ይታየኛል እንደዚህ ነገር ይህ ድምፃዊ አልበም በሚለቅበት ሰዓት አልበም ከበር ብሎ ያው የአልበሙ ፊት ለፊት ላይ አድርጎ የነበረው ይሄንን ፎቶ ነው ማለት ነው ከዚ ጋር በተያያዘ ነው እንደዚህ አይነት ነገሮች የሚያደርግ የተለያዩ የልሙናቲ ምልክቶችን በዘፈን ውስጥ የሚያሳይ ሰው ኢትዮጵያ ውስጥ መጥቶ እንዴት ሊዘፍን ይችላል እንዴት ሊፈቀድለት ቻለ የሚል የተለያዩ ቪዲዮዎች ተመልክቻሉ ይህን ጥያቄ የሚያነሱ ስለዚህ ከዚህ ተያይዞ ያው ጥያቄው እንደተነሳ ነው ያው በአጠቃላይ ግን ቤተክርስቲያን ደግሞ ወቅቱ የጾምና የጸሎት ስለሆነ ይሄን ነገር ባታከናውኑት የሚል ትእዛዝ አስተላልፋለች ማለት ነው ያው የቤተ ክርስቲያን ትእዛዝ መስማት አስፈላጊ ው በአጠቃላይ ዘፈን በቤተክርስቲያን ክርስቲያን የሚደገፍ ነገር አለ በመንፈሳዊ ህይወት ነገር ግን እንደዚህ አይነት ደግሞ የወጡ ነገሮች ጭራሽ ቤተ ክርስቲያን መስቀል የተዘቀዘቀበት እንደዚህ አይነትን ነገሮች ፕሮሞት የሚያደረጉ ሰዎች መምጣታቸውን ደግሞ አንድ ላይ በመቃወም ነው ደግሞ ይሄ ነገር የተከለከለው ማለት ነው በዚህ መልኩ እየተነጋገርንበት ያለነው ድምፃዊ ሬማ በታዳጊነቱ በቸርች ውስጥ ሲያገለግል የነበረ የተለያዩ የቸርች ኳር ውስጥ በመሆን መንፈሳዊ መልእክቶችን ለማስተላለፍ የራሱን ተሰጦ ሲጠቀምበት የነበረ ታዳጊ ነው ነገር ግን ከአንድ ትልቅ ፕሮዲሰር ጋር ከተገናኘ በኋላ ህይወቱ ሁሉ አቅጣጫው ተቀየረ የሚባልለት ሰው ነው የሚያውቀውን ነገር ሁሉ ያው ታለንቱን ወደ ዘፈን በመቀየር በመጨረሻም ያው ጭራሽ ቤተ እና መስቀል ዘቅዝቆ አይነት ዘፈን አልበም ከቨር አድርጎ የሚለቅ አይነት ሰው ሆነ ማለት ነው ተባለውም ተባለና የሆነውም ሆነና እንግዲህ እንደዚህ አይነት ዝግጅት እያዘጋጁ ያሉ ሰዎች ትምህርት የሚወስዱበት ነው ብዬ አስባለው ይሄ ሰሞኑ የተነሳው ተቃውሞ አንደኛ ነገር እንደዚህ አይነት እንቅስቃሴ የሚያደርጉ በተለይ ሃይማኖታችን ሚነካ የተለያየ ባህላችን የሚያጎድፍ ነገር ፕሮሞት የሚያደረጉ ሰዎች እንደዚህ አወዛጋቢ ነገር የፈጠሩ ሰዎች አለመጋበዙ ነው የሚሻለው በእውነቱ ኦዲንስ ማክበር ህዝቡን ከማክበር አንጻር ማለት ነው ሁለተኛው ደግሞ ያው ግልጽና ግልጽ ነው ከግብረ ሰዶማዊነትና እንደዚህ አይነት ነገሮችን ፕሮሞት የሚያደርግ ሰው ያው ይሄ ጉዳይ ሌላ ቢሆንም ከዚህ ጋር የማይገናኝ ቢሆንም ግን እንደዚህ አይነት ነገሮችን ፕሮሞት የሚያደረግ ሰውም የሆነ ዝግጅት ሲዝ ሰው እንዴት ነው ብሎ ባክግራውንድ ቼክ ማድረግ አለበት ስለ ሰዎች ማለት ነው ስለዚህ እንደዚህ አይነት ኮንፊዥን እና ተቃውሞውን ላለማስተናገድ የህብረተሰቡን አክብሮ ባህልና ሃይማኖትን ጠብቆ የሚፈልጉትን ፕሮግራም ለማካሄድ ይጠቅማል ብዬ አስባለሁ ለማንኛውም ድምፃዊ ሬማ በአሁኑ ሰዓት መነጋገር ያደረገው ከአምዳን የተሰኘ ዘፈኑ ነው ይህ ከአምዳን የተሰኘ ዘፈንም አሁን በጠቀስ ነው ከቨር ተደርጎለት የወጣ ዘፈን ነው ማለት ነው በዛኛው አልበም ላይ የተለቀቀ ነው ለማንኛውም ይህ ጉዳይ እዚህ ጋር ያለው ድምፃዊት ኩኩ ሰብስቤ ይህንን አጠቃላይ በመገንዘብ ይመስለኛል ያው ሰርዘዋለች ማለት ነው ይቀጥል ህዝብ የተቃወመበትን ነገር ስለመተው እዚጋ ጋር ዶክተር ወዳጄ የተናገረውን ነገር ማስገባት ፈልጋለሁ ያው ባለፉት ጊዜያት ብዙ ተቃውሞ ተነስቶ ነበረ ያው ሞቲቬሽናል በሚል ስም ከዛ አላስፈላጊ እንቅስቃሴ እየተካሄደ ነው አዲሱ አለም ሃይማኖት አዲሱ አለም እንቅስቃሴ ኒው ኤጅ ሙቭመንት የሚባል ነገር እየተካሄደ ነው ይሄ ነገር እንዳይስፋፋ እንቃወማለን የሚል ነገር ብዙዎቻችን ያው ሶሻል ሚዲያ ላይ እንቅስቃሴ ተደርጎ ነበረ ይህንን ተቃውሞ በመስማት በማክበር የህዝቡን ድምጽ በማክበር እንቅስቃሴያቸው ማቆማቸውን ገልጸዋል ደስ የሚል ነገር ነው ያው ያን እንቅስቃሴ ማለት ነው ሰፋ ያለው ሌሎች ነገሮች የቱ ጋ ናቸው የሚለው ጥያቄ እንዳለ ሆኖ ግን ይሄ ነገር ራሱ መሰማቱ ደስ የሚል ነው እዚጋ ቪዲዮ ላስገባላችሁ እንመልከተው ዳቂቃ የጀመርነው ፕሮጀክት አቆመነዋል ወይም ጨርሰነዋል የኔ እምነት መሰለሽ ህዝብን ማክበር ከማተማርኩ ይመሰለሽ ከንጉሥ ሰለሞን ንጉሥ ሰለሞን ምን ላድርግልህ ተብሎ ሲጠይቀው እግዚአብሔር ምን አለ ጥበብን ስጠኝ አለለ በዚህ በታላቅ ህዝብህ ላይ ማን መፍረድ ይችላል እኔ መግቢያና ማውጫ የምማለቅ ብላቴና ነኝ አንተ ደግሞ እዚህ ቦታ ላይ እ በዚህ በታላቅ ህዝብህ ላይ ማን መፍረድ ይችላል አለ ታላቅ አለ ህዝቡ ብዛታቸው አይደለም ግን ታላቅ ህዝብ ነው ግሬት ነው ያለው የሚመራውን ህዝብ ግሬት ነው ህዝብ ስዝብ የሚንቅ ስትንቂ ችግር ውስጥ ነምትገቢ አሁን ህዝብ አከብራለሁ ህዝብ ከተቃወመ እን ህዝብ ከተቃወሙ ልብን አይቀርም ለህዝብ አለ ህዝብ ማን ነው የማጆሪቲው ድምፅ ነው ጆሮ ያለው የስማ ነው እንግዲህ እነ ዶክተር ወዳጄና ህዝብን አክብረው ይህንን ነገር ወደኋላ ለማድረግ መሞከራቸው ሳላደንቅ አላልፍም እናመሰግናለን እኔ በበኩ አመሰግናለሁ ማለት ፈልጋለው ነገር ግን ያው ይሄ ነገር የቱ ጋር ቆመዋል አናቅም አሁንም እንቅስቃሴ እንደሚያደረጉ እናያለን እንቅስቃሴው እንደቀጠለ ነው አንዳንዶቹ ጋር አንዳንዶቹ እንዲያውም እንደዚህ አይነት ኒው ኤጅ ሙቭመንት የሚባል ነገርም የለም ሶሻል ሚዲያ ለዩቲብ ቪዲዮ ብለው የጀመሩት ነገር ነው ገለመሌ ብዙ ሲሳደቡም ሲናገሩም አይተናል ተደጋጋሚ የሆነ መ መልስም ለመስጠትም ሙከራ ሲያደረጉ ተመልክተናል ይሄ ነገር ግን ሃይማኖታዊ እንቅስቃሴ ስለሆነ በዛ ውስጥ ደግሞ አዲሱ አለም እንቅስቃሴ በሚል በማነቃቃት ስም ማነቃቃትን አደለም እኔ ጥሩ ነገር መስራትን የነቀፈ ሰው ያለ አይመስለኝም ነገር ግን በዛ ውስጥ ጥሩ ነገር እንሰራለን በሚል ስም ውስጥ ግን የተጠቀለለውን መጥፎ ነገር እግዚአብሔርን ማስረሳት አዲስ አለም እንቅስቃሴ የሚለውን ነገር ተቃውመናል እቃወማል ወደፊትም ይቀጥላል ማለት ነው ፐርሰናሊ የምቀይረው ነገር የለኝ ምን እና ያው ህዝብን ሰምተው ደግሞ ተግባራዊ አረጎችን ሰዎችን ሳናደንቃና አልፍም ለማለት ነው ተወዳጇ ተዋናይት አርቲስት ሰላም ተስፋይ የነበረባትን የጤና አስቸጋሪ የጤና ሁኔታ አስመልክቶ ኢንስታግራም ላይ ፖስት ያደረገችው ነገር መነጋገሪያ ሆኗል ምንድን ነው የሚለውን እንመለከታለን አርቲስቷ በኢንስታግራም ገጿ ላይ እግዚአብሔር ሁሌም መሀሪ ይቅርባይ አዛይ ነው እሱን አምናችሁ መቼም እንደማታፍሩ እኔ ምስክር ነኝ በዚህ ሰ በምንም ምንም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ እኔ እርግጠኛ ሆኝ የምነግራችሁ ሁሉንም ነገራችሁን እሱ ላይ በእምነት ጣሉ አያሳፍራችሁም ስትል ገልጻለች ፎቶ ላይ እንደምንመለከተው አርቲስቱ አስቸጋሪ የጤና ሁኔታ ውስጥ እንደነበረች ነው ያን አስቸጋሪ ወቅትም ከእግዚአብሔር ጋር ሆና ተስፋ ባለመቁረጥ እንዳለፈችው እንዳሸነፈችው ነው የገለጸችው ይህም ፖስት ያረኩበት ምክንያት አንደኛ እግዚአብሔር ይህ ምስክርነት ስለሚገባው ሁለተኛ ሰው የሚያልፍበትን አናውቅምና እርስ በርሳችን መልካም እንሁን የሚል መልእክት አስተላልፋለች ያው ሶሻል ሚዲያ ብዙ ጊዜ ደስታችን ሀሴታችንን የሆነ ጥሩ ነገር ስናገኝ ምናም ነው ፖስት የምናደረገው ያንን ብቻ ፖስት ላለማድረግ ነው ይህንንም የህመሜን ሁኔታ ፖስት ላደረጉላቸው የፈለግኩት ስትል ገልጻለች ከፈጣሪ ውጭ ማንም ላይ እምነት አታድርጉ ይህ የተፈጠረው ከሶስት ወር በፊት ነው ለመመስከሪያ ያበቃኝ እግዚአብሔር የተመሰገነ ይሁን የሚል ነገር ነው ፖስት ያደረገችው እንኳን እግዚአብሔር ማረሽ ያ ብዙ ጊዜ ሶሻል ሚዲያ ላይ ደስታ ሀሴት ምናምን ምናምን ብዙ ነገር መነጋገሪያ የሚሆኑ ነገር ነው ፖስት የሚደረገው ና ብዙዎቻችንም ከዛ ጋር የተያዘ መልእክት ነው ይዘን የምንወጣው ና ያው ጥሩ መልእክት ነው ያስተላለፈችው ሰላም እና ጤናዋ ተመልሶ ጥሩ ሁኔታ ላይ መገኘቷ እግዚአብሔር ይመስገን እንላታለን ይህን ይመስላል እንግዲህ ዛሬ ያቀረብኩላችሁን ይመስል ነበር ስካከተላችሁን ከልብ አመሰግናለሁ እናንተስ በዚህ ጉዳይ ሀሳባችሁ ምንድን ነው ኮሜንት አድርጉልኝ ባላችሁበት መልካም ደስ የሚል ነገር ሁሉ ሁሉሆንላችሁ ሀገራችን ዳሯን እሳት መሀሏን ደግሞ ገነት መልካም አድርጎ ይጠብቅልን ቸርቸር መልካም ወሬ ያሰማን አሽሩካ ምርጦች ምርጫ ነበርኩኝ ስለከተላችሁኝ አመሰግናለሁ